ሸገር ካፌ ሸገር ካፌ ሸገር ካፌ ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ? እንደምን ሰነበትሽ ማዛ? እንደምን ሰነበታችሁ አድማጮቻችን? አብዱ አለፈው ሳምንት ለ12 አመታት አገሪቱን በፕሬዝዳንትነት የመሩት ግርማ ወልደ ጊዮርጊስ ቀብራቸው ተፈጽሟል። እሳቸውን ስናነሳ አባዘናቸውን ቢምን ካፈል መሆናቸውን ስንገልጽ ትልቁ ነገር ይሄ ተቋም መሆኑን ነው። እና ይህን ተቋም ህገ መንግስቱ ወይም ኢትዮጵያ ህዝብዎችን የሚወክሉ ሰዎች የቀልድና የምናምን ብሎ አይደለም የሚያደርጉት። አለዛ ትርጉም ያጣባቸዋል። ዞሮ ዞሮ እነሱን ያስጠይቃቸዋል። ይሄ በሳቸው የቀብር ስነ ስርዓትም ፕሬዚደንት ሳህለወርቅ እንደተናገሩት የአገር ምልክት ናቸው። እና ፕሬዚደንት ግርማ ደግሞ በጣም የታደሉ ሰው ናቸው። ሌላው ከዚህ በፊት እናቃለን፣ በኃይለ ስላሴ ጊዜ ሰራ፣ በደርግ ጊዜ ሰራ፣ የመደብ ጀበርባው ሲመረመር ተብሎ እኮ ነው የሚነገርበት፣ እዛ ሰርቷል ተብሎ ለሌላ ነገር እኮ አንተ የደርግ ወታደር እኮ ነበር የሚባለው። እሳቸው የአገር እንትን ሆነው ተነገረላቸው። በጣም የታደሉ ሰዎች ናቸው። ይህንን አይነት ምልክትነት ነው የምንፈልገው፣ አገርን በዘላቂነት አርማ ሆነው ግን የተከበረ ይሄ ሁሉ ጉልበት በጽህፈት ቤት በምናምን ኢንቨስት የሚደረግለት ነገር የኢትዮጵያ ሕዝብ መቀለጃ መሆን የለበትም። እንዲህ እንዳሁኑ የሚከበር መሆን አለበት። እና ፕሬዚደንት ሳህለ ወርቅ ዘውዴ ይህንን ይቀጥሉበታል። ባለፈው ጊዜም እንደተናገር ነው እንዲህ አይነት የህገ መንግስት ምናምን ጥያቄ ቢመጣ የለም የሚሉበት አሰራርም ሊያስተምሩ ይገባል። አሁን ለምሳሌ ያልተነገረላቸው የፕሬዚደንት ግርማ ወልደ ጊዮርጊስ የሞት ፍርድ አላጸድቅም ማለት፣ ምንም እንኳን የሞት ፍርድ ማጽደቅ አለማጽደቅ የፕሬዚደንት ስልጣን ሆኖ መሰጠት አለበት ብዬ ባላምንም፣ ምክንያቱም የነጻ ፍርድ ቤት ጉዳያችንን ይቃወማል። አንድ ሁለተኛ የሞት ፍርድ ያስፈልገናል ወይ ሌላ ጥያቄ ሆኖ፣ ይሄ ግን ትልቅ ነገር እኮ ነው። እና ይሄ አንዳንዴም እንደው ጠይቃለሁ የድሮ ኢህአዴግ እንዴት ታገሳቸው አልፈርምም ሲሉ እና እድሜያቸው ይሆን እንዲህ ጥንካሬ የሰጣቸው ምናምን ብልሃታቸው በጣም ጥሩ ነገር ነው። እና ኢትዮጵያ የወግ የማዕረግ ስልጣን በሰጠችው ፕሬዚደንትና ሙሉ ደንበኛውን ስልጣን በሰጠችው ጠቅላይ ሚኒስትር መካከል ልዩነት የፈጠረችበትን ምክንያት ለአገር ለምድር ለህዝቧም ለውጭ አገር ማሳየት አለበት። አለዛ ኪሳራ ነው። ለምንድን ነው ጠቅላይ ሚኒስትሩን ርዕሰ ብሔር የማያደርጉ እንደ ኃይለ ስላሴ እንደ መንግስቱ ኃይለ ማለት? የዚህ ምክንያት አለው። እና እሳቸው እድለኛ ነበሩ፣ እድለኛ ነበሩ። ነፍሳቸውን ይማረው። ወደሚቀጥለው አርዕስት እንሂድ አብዱ። የዛሬው ውይይታችን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንን ለማቋቋም የወጣ አዋጅ ባለፈው ሐሙስ ጸድቋል። በሱ ላይ ያተኩራል። አዋጅ ቁጥር 1101/2011 አዋጁ በመግቢያው እንደው ለመንደርደሪያ እንዲሆን አዋጁ በመግቢያው ላይ በክልሎች የአስተዳደር ወሰን ራስን በራስ ማስተዳደርና በማንነት ጥያቄዎች ዙሪያ በተደጋጋሚ የሚታዩ ችግሮችን አገራዊ በሆነና በማያዳግም መንገድ መፍታት በማስፈለጉ ከአስተዳደር ወሰን ጋር ተያይዞ የሚነሱ ውዝግቦች በተለያዩ ብሔር ብሔረሰቦችና ሕዝቦች መሀል የቅራኔ ምንጭ መሆናቸውን በመገንዘብ ከአስተዳደር ወሰን ጋር ተያይዞ የሚነሱ ግጭቶች ከፍተኛ ለሆነ አለመረጋጋት መንስኤ በመሆናቸው ለእነዚህ ችግሮች ገለልተኛ በሆነ ከፍተኛ ሙያዊ ብቃት ባለውና ሰላማዊ በሆነ መንገድ መፍትሄ ማፈላለግ አስፈላጊ ሆኖ በመገኘቱ ይላል። ይሄ የኮሚሽን ማቋቋሚያ አዋጅ ህገ መንግስታዊ አይደለም ተብሎ ተቃውሞ ቀርቦበታል። በፓርላማው ከመጽደቁ በፊት ይሄ ህገ መንግስታዊ አልነበረም ወይ በሚለው ይጀመር አብዶ። አዎ ጥሩ ነው። አሁን ተቃውሞ መቅረቡ አግባብ ነው ወይ ብለን አንጠይቅም። ፓርላማ ይህን ማስተናገድ ያለበት ተቋም ህገ መንግስታዊ አልነበረም ወይ? ኦኬ፣ አዎ እውነት ህገ መንግስታዊ አልነበረም ወይ
የሚለውን ጥያቄ እናያለን። ግን እኛ ዛሬ በጣም ብዙ ከዚህ የሚያሳ እንደው የወለል ላይ ጥያቄ ሳይሆን ቆዳ ውስጥ የሚገባ ስር የሚገባ ጉዳይ መነጋገር አለብን። ለምንድን ነው ይሄን የምንለው? የማንነት ጥያቄ የሚባለውም ሆነ የአስተዳደር ወሰን ጥያቄ እንዲህ አገር ውስጥ አገሪቷን የተጣደች ድስት ያደረጋት እና ሚዘረገፍ ቀውስ ማምጣት የጀመረበት ምክንያት ይሄ መጠናት ያለበት ጉዳይ ስለሆነ ነው። አዎ በሕገ መንግሥቱ ውስጥ ይሄንን ጉዳይ የአስተዳደር ወሰን ክልል ጥያቄ ቢነሳ ሕገ መንግሥታዊ ስርዓት የሚመለስበት መንገድ ተበጅቷል አለ። ህዝቦች እርስ በርሳቸው ተመካክረው ይወስኑታል። እነሱ ሳይስማሙ ሲቀሩ የፌዴሬሽን ምክር ቤት ለዛውም በሁለት ዓመት ውስጥ ይወስነዋል። ትዝልሽ እንደሆነ ከረዥም ጊዜ በፊት ይሄ ለውጥ ሳይመጣ ከሁለት ዓመት ምናምን በፊት የድሬዳዋን ጉዳይ አንስተን ነበር። ስለ አዲስ አበባ ጉዳይ ስንነጋገር ድሬዳዋ 27 ዓመት ሞላው የማን ነው የሚል ጥያቄ ኢትዮጵያ ምድር ውስጥ ኢትዮጵያ ሰማይ ላይ ሆነሽ ድንጋይ ብጢ ከአዲስ አበባ በስተቀር በሕገ መንግሥቱ መሰረት ከአዲስ አበባ በስተቀር የዚህ ክልል ነኝ የማይል የለም። ድሬዳዋ አርቲፊሻል ነች። አሁን አንዳንዶቹ እንደውም የሲቪክስ ትምህርታችንን ብቻ ሳይሆን ሕገ መንግሥታዊ ምሁሮቻችንንም ይዞ በነጎደ አሰራር ድሬዳዋና አዲስ አበባ ቻርተር የተሰጣቸው ከተሞች ብለው ውሸት ድሬዳዋን የማነህ የሚል ገላጋይ ጠፍቶ ነው። ስለዚህ የተሰጠው የሚወስን ጠፍቶ የሶማሊያ ነው የኦሮሚያ ነው ወይስ የሁለቱም ተበታትኖ ይሰጣል የሚል ነገር መወሰን ስላልተቻለ ነው። የዚህ መሰረታዊ ችግር የመጣው እንግዲህ ለምንድን ነው የሚለው ጥያቄ መፈታት ስላለበት መንግስት ባይልም አረ ይሄንን ነገር እንነጋገርበት ልነጋገርበት እኮ ማለት እናጥናው ማለት ነው። አረ ይሄ ነገር መነጋገሪያ ይሁን አረ ይሄ ነገር ብሎ ዩኒቨርሲቲዎች 40 ምናምን አለ አይደለም ዩኒቨርሲቲ አንዱ ቀለብ አድርጎ ከኩባን የሚወጣ ጥያቄ እንኳን ወስዶ ማየት አለበት። እንኳን ያገር ጉዳይ ነው ይቅርና እስኪሰጡት ድረስ መጠበቅ አለበረበትም ዩኒቨርሲቲ ምናምን ለማጥናት አጉላይ ጥያቄ የሚያጉላሉ ጥያቄዎቹን መልስ መስጠት አይደለም እንዴ ምርምርና ጥናት ማለት ዩኒቨርሲቲ ውስጥ እና ይሄንን የሚያጉላላን ጥያቄ 27 አመት ሙሉ ቁጭ ብዬም ግራዋ ቆሜም ኮሶ ጠጣሁ የሚያሰኝ ነገር ለምንድን ነው የማይመረመረው የሚል ጥያቄ መለሰት ነበረበት እንኳን መንግስት ራሱ አድርጎ። ስለዚህ አሁን ይሄ እነሱ የተቃወሙት ሰዎች ፓርላማ ውስጥ የተቃወሙት ሰዎች የሚሉት ይሄ አንድ በሕገ መንግስቱ ውስጥ ቦታ ተሰጥቶታል የማንን አንዳንዴ ግድም ኦፊሻል ይሁን አይሁን አላቅም በዜና ምን ሰማው የማንነት ጥያቄ ተፈቷል ባለቤት አለው እዚህ የመልካም አስተዳደር ጉዳይ ነው እንጂ የሚባል አለ። አሁን ብዙ ሰው በዚህ ጉዳይ ላይ ትኩረት ያደረገው ከ547 የህዝብ ተወካዮች ምክር ቤት አባላት መካከል ስንት ናቸው አቴንደንስ ላይ የመጡት? 310 ሰው መምጣት ማለት ስንት ነው? በእናትሽ አስቢልኝ 547 310 ሰው መጣ። 237 310 ነው የመጣ? 310 ነው የመጣው። አዎ የሚገርም ነው። ከ547 ህዝብ ተወካዮች ምክር ቤት መካከል 310 310 ብቻ ከመጣ 547 ውስጥ አንድ 10ን ምናምን ተተኪ የሚፈልጉ ስራቸው የሌሉ ምናምን ብታደርጊው 227 ወደ 227 ወይንም 200 ያህል የተወካዮች ምክር ቤት አባላት አልቀረቡም። 227 200 ሰዎች ቮት አላደረጉለትም። 200 ሰዎች እኮ ውጭ ሆነው ድምጽ የሰጠውን ሰው ወይም ደግሞ ከዛ በላይ ሊበልጡት ይችላሉ። እና ከነዚህ መካከል 30 ምናምን 33 ሰዎች ተቃወሙት ማለት ኖርማሊ በመደበኛ ትልቅ ነገር አይደለም። ይሄንን ጉዳይ ግን ትልቅ ነገር ያደረገው ይሄ 30 ምናምን የተወካዮች ምክር ቤት አባላት ተሰረጫጭተው እዚህም እዛም ያሉ በግለሰብ ደረጃ ተቃውሞት አይደለም። አንድ ከኢህአዴግ አባል ድርጅቶች መካከል አንድ ሙሉ ፓርቲ ማለትም ህወሓት ተቃውሞ ማለት ነው። የሚገርም ነው። ለዚህ ነው ትልቅ የሚያደርገው። ይህንን በጥልቅ ስናየው የታየው ልዩነት እዛ ውስጥ ንግግሮቹንም ሰምተናል። ሲቃወሙ የህገ መንግስታዊነትና የኢ ህገ መንግስታዊነት
ፓርላማ ውስጥ እንዲህ ያለ ጉዳይ መነሳቱ ቦታው ነው። የሕገ መንግስታዊ ነው። ልክ አይደለም። መታየት አለበት ማለቱ። ልዩነቶች፣ የተለያዩ አቋሞች ፍጭት አድርገው ፍጭት እንዲያደርጉም ጊዜ ተሰጥቷቸው ተብላልተው ተፋትገው ተሰልቀው ውሳኔ የሚደረስበት ቦታ ነውና እንዲህ አይነት ነገር ለምን ተነሳ አንልም። እንደውም ፓርላማው የጎደለው ይሄው ነው። ከዚህ በፊትም አሁንም ቢሆን አንካሳ በሆኑ ተቋሞች ውስጥ ነው ያለ ነው። ለዚህም አይደለም እንደ ዲሞክራሲን የህዝብ ልዕልና እናጠናክራለን፣ ነጻነታቸውን እናረጋግጣለን፣ ፍርድ ቤቶቻችንን ነጻ እናደርጋለን የምንለው በማንም ፓርቲ ወገንተኛ ያልሆነ ተቋም እንመሰርታለን የሚል ሪፎርም በሚካሄደው መከላከያ ሰራዊቱም ላይ ምናምን የሚካሄደው ለዚህ አይደለም። እነዚህ ጎደሎዎች አሉብን እና አሁንም ያለው ይሄ ነው። አዲስ ዲሞክራሲ ተፍለቅልቆ መጥቶ አይደለም ይሄ ልዩነት የመጣ ግን ችግሩ ይሄ ልዩነት የተፈጠረበት ጉዳይ ዝም ብሎ ቀላል ነገር አይደለም። ቀላል አይደለም። አሁን እዚህ በየቦታው የሚዘረገፉ ንቁሪያዎች የወሰን ምክንያት አድርገው መፈናቀልን ምክንያት አድርገው ምንን ምክንያት አድርገው የሚመጡት ነገሮች እናት አላቸው፣ ችግራቸው መሰረት አላቸው። እስቲ ወደ ኋላ እንሂድ አብዱ። ብዙ ጊዜ የኢትዮጵያ ችግር እንግዲህ ዛሬ 40 ዓመት ጀምሮ የነበረው ውይይት የኢትዮጵያ ችግር የመሬት ጥያቄን መፍታትና ብሔር ጥያቄን መፍታት ነው የሚለው ስለነበር የዛሬ 30 ዓመት ወይንም 27 ዓመት የብሔር ጥያቄ የሚፈታበት መንገድ የብሔር ብሔረሰቦችን መብት እስከ መገንጠል ማረጋገጥ በሚለው በሕገ መንግስቱ፣ በዛም መሰረት ደግሞ የፌዴራል ስርዓትን ያዋቀረው ይሄው ሕገ መንግስት ለነዚህ መፍትሄ ይሆናል ተብሎ ስምምነት ተደርሶበት በነበረው የፖለቲካ ልሂቃን አማካኝነት 27 ዓመት የተዳደርንበት ነው። ከ27 ዓመት በኋላ እንደገና አዳዲስ ጥያቄዎች ማንነቴ ይታወቀልኝ፣ ይሄ ድንበሬ ነው፣ ይሄ ወሰኔ ነው፣ ይሄ እኔ ክልል ነው የሚሉት ነገሮች ናቸው። እንግዲህ አይደለ እንዴ የዚህን ኮሚሽን መቋቋም አስፈላጊ ያደረጉት እነዚህ ችግሮች ናቸው። ስለዚህ የተፈታበት መንገድ ነው ችግሩ አብዱ። እንግዲህ አንዳንድ ሰዎች እንደዛ ይላሉ። ልክ ነው። እንደውም አሁን የብሔር ብሔረሰቦች ጥያቄ አለመታደል ሆኖ ብሔር ብሔረሰቦች ህዝቦች የሚል በኢትዮጵያ በአማርኛ መዝገበ ቃላት ውስጥ ረዥም ቃል ፈጥረናል። ይሄ ብሔር ነው፣ ብሔረሰብ ነው፣ ህዝብ ነው ማለት አቅቶን አንድ ቃል ሆኗል። ብሔር ብሔረሰቦች፣ ብሔር ብሔረሰቦች ህዝቦች ብለናል። ይሄ ራሱ እስቲ ልጠይቅህ ተብሎ መጠየቅ ያለበት ጉዳይ ነው። ማፈር አለብን በዚህ ጉዳይ ላይ። አማራ ብሔር ነው ብሔረሰብ ነው ወይስ ህዝብ ነው የሚባል ነገር ካለ ብሔር ብሔረሰብ ህዝቦች ህዝብ እንላለን። ይህንን እንኳን አለን። ደርግ ብልጥ ነበረ። ብሔር የለም ብሔረሰብ ነው ኢትዮጵያ ውስጥ አለ። ብልጥ የሆነበት ምክንያት ሸወድኩ ብሎ ነው። ብሔር ካልኩኝ መገንጠል አለ፣ ስለዚህ የብሔረሰብ መብቶች ይጠበቃሉ በህገ መንግስት ውስጥ። ነገር ግን መገንጠል የሚባል ነገር የለም። ብሔር ከተባለ ይገነጠላል ብሎ ነው። ያው ከአንድ ውሃ ተቀዱ ስለሚባሉ ከግራ ዝም ምናምን ስለተባለ እኛ ግን ልበል እንጂ አሁን ግን ብሔርም ማለት ፈራን። ምክንያቱም አንተ ብሔር አይደለህም፣ አንተ ብሔረሰብ ነህ፣ አረ ደግሞ አንተ ደግሞ ሌላ ማህበረሰብ ነህ የሚባል ነገር እንዳይመጣ ተባለና ተፈራና ብሔር ብሔረሰብ ህዝቦች የሚል ጣጣም ውስጥ መጣል። ብሔር ብሔረሰብ እኮ ብሔር ነጠላ ሰረዝ፣ ብሔረሰቦች ነጠላ ሰረዝ፣ ህዝብ ሶስት ቃል እኮ አይደለም፣ አንድ ቃል ነው። በዚህ እኮ ማፈር ነበረብን። እና ለዚህ የራስን እድል በራስ የመወሰን እና እስከ መገንጠል መብት ብለን የሰጠነው መፍትሄ መድኃኒት ራሱ ችግር ሆኖ የኢትዮጵያን ገላ በጣጣሳት ለብቻ ለብቻ አደረጋት። ይህንም በዝርዝር እናየዋለን። አሁን ይሄ እያፈተለከ የመጡት ጉዳዮች ሁለቱን ነገሮች እንድናይ ያደርገናል። አንደኛ የማንነትን ጥያቄ እንመልከት እና ይሄ የማንነትን ጥያቄ አንደኛ ማንነት ራሱ በሚገርም ሁኔታ አሁንም ይሄ ኮሚሽን ከቀናውና የተቃና ዲሞክራሲያዊ ሁኔታዎች መጥተውለት ለሙያቸው የታመኑ ገለልተኛ ሰዎች ካገኘ በዚህ 3 ዓመት ውስጥ የሚያደርገው ከሆነ ማንነትን ራሱን መተርጎም አለበት። አሁን ግን ያለው አሰራር ማንነታችንን ከብሔር ብሔረሰብነት ጋር አጣብቆ ብቻ ያሳየዋል። የኔ ማንነት እኮ ወንድም ጭምር ነው፣
አንቺ እኮ ማንነትሽ ሴትም ጭምር ነው። አንድ የብሔረሰብነት ማንነት የአማራ ወይም የጉራጌ ወይም የሂርና የሚባል ነገር ካለ ማንነት ብቻ አይደለም። ይሄንን በዝርዝር እናየዋለን። ብዙ ነው የማንነት ገጽታው። ልዩ ልዩ ነው። ቋንቋ ብቻ አይደለም፣ ብሔረሰባዊ ብቻ አይደለም። ሃይማኖት ማንነት ነው። ባህል የማንነት ገጽታ ነው። የሰው ልጅ የዘር መነሻ መሆናችን እዚህ ሀገር ማንነታችን ነው። ዘ ላንድ ኦፍ ኦሪጂን ብለን ለቱሪስት ነው የምናታልለው። ማንነታችንም ይሄም ጭምር ይጨምራል። ከዘር እስከ ባህልና ቋንቋ ድረስ ለዘበዘነ ዘመናት ሲወራረሱ ከኖሩ የኩሽ ሴም ዘመዳም ህዝቦች ውስጥ ከነሱ መገኘታችን ማንነታችን ነው። ብዙ መሰያየፍና መዘናነቅ በታየበት ረዥም ታሪክ ውስጥ ማለፋችን ከሰሜን ወደ ደቡብ፣ ከደቡብ ወደ ምናምን፣ እሱ ማንነታችን ነው። የተወራረሱ ብዙ ቋንቋዎችና ባህሎች የተንቆጠቆጡበት ህይወትና አገር አካል ሆነን መገኘታችንም ራሱ ማንነታችን ነው። የጥቁርነትና የአፍሪካዊነት አበሰኛ መከረኛ ታሪካችን ማንነታችን ሆኖ ሰዎች ኢትዮጵያ ሳትነገር ሲባል ለእነሱ ስም መስጫ ብቻ ነው። ያ ይሄ እኮ ጥቁርነታችን ምናችን ነው። አንዳንዶቹ ጥቁር አይደለንም የሚሉ ቢኖርም በጥቁር ህዝቦች መሃል የነጻነትና የተቃውሞ ምልክት ያደረገን ታሪካችንም እኮ ማንነታችን ነው። ከዛ በላይ ደግሞ የሰው ልጅነት እሱም ለሁሉም መሰረት የሆነ ማንነታችን ነው። እና የማንነት ገጽታችን ብዙና ልዩ ልዩ ናቸው። ማንነታችን ገጸ ብዙ ነው። ከዚህ በላይ ማአት መጠናት ያለበት ነገር አለ። እና ማንነትን ግን የእኛ የማንነት ጉዳይ ይታወቅልኛል ሲባል ቋንቋ መናገርን ቋንቋ መናገር እኮ የአንድ ማንነት መግለጫ አይደለም። ትግርኛ ተናጋሪ ሁሉ አንድ እንዳልሆነ ላይናታች አሉት እንትን ይላሉ። አንዳንድ ጊዜም ዶክተር አብይ እንዳለው የት ነው ኬንያ አጠገብ ያሉት ኦሮሞዎች ቦረና አካባቢ እዛ አካባቢ ካሉት ገሪ ሶማሌዎች ጋራ የበለጠ ይገናኛሉ ሰሜን ሸዋ ካለው ከኦሮሞ ይልቅ። አንዳንድ ጊዜ እኮ ይሄ ማንነት ውስጥ በመደረግሽ ምክንያት ደቡብ ያለው አዋሳ ድረስ ይመጣል። ደቡብ ውስጥ ስለገባ እዛው አካባቢው ያለው ፍርድ ቤት ምናምን መሄድ እግረ መንገዳችንን አንድ ቀልድ ቢጤ ወይም የእኛን ኤፍኤሞች ምኖች የሚመለከት አንድ የማንነት ጉዳይን የሚመለከት ትንሽ መመጻደቅ ያለበት ምናምን ነገር ልንገርሽ። ይሄ በኢትዮጵያዊነት ኩራታችን ውስጥ መንፈሳችንን ያጠገበን የሚመስለን በተለይ ደግሞ ዘመናዊ ወጣቶቻችንን እኛ በሾች ጠይሞች ቆንጆች የሚል ተመጻዳቂነት አለ። እና አሁን እዚህ ውስጥ የአበሻነት የቅይጥነት የድብልቅልቅነት እሳቤ መላው ጠፍቶናል። እና እንትን የምንልበት አዚማ አለን። እንዲህ ኩራት ኩራት ከኩራትም በላይ ትዕቢት እንትን የሚለናለን። የእኛ ቅይጥነት የእኛ አበሻነት የእኛ ድብልቅነት ከቀይነት እስከ አራራ ጥቁርነት የሚዘልቅ ነው። ኢትዮጵያዊ አይመስልም የሚባል ድንቁርና ካለ እሱም የማንነት ጉዳይ ጥያቄ ውስጥ ስለሚቀርብ ነው። እና ከቀይነት እስከ አራራ ጥቁርነት ብቻ ሳይሆን ከዞማ እስከ ቁርንጭጭነት የሚዘልቅ ነው። ከሰልካርካነት እስከ ድፍጥጥነት የሰፋ ነው። ይሄ ብቻ አይደለም፣ ዞማነት ከጥቁርነት እና ከደፍጣጣነት ጋር አብረሽ ታየዋለሽ። እንዲሁ ይሄ ጸጉር በዚህ ላይ አትይም። ይሄ በዛ ኢትዮጵያዊ ነው። ይሄ ደግሞ የት ሀገር ሰው ነው አትይም። ቅላት ከቁርንጭጭነት ጋር ይገናኛል። እናም አዋቂዎች እንደሚሉን በሐሩር አየር ንብረት ውስጥ ጥቁረት ያለውን ፋይዳ አጥኑ። አየር ንብረቱ ራሱ የቆዳ ቀለም መራጭና ጎናጻፊ ሆኗል። ይህንን ተማሩ። በተፈጥሮ የተሰጠ ጤናማ አካላዊ ቁመናን ቆንጆና ጥፉ ብሎ መፈረጅ ኋላ ቀርነት ነው ይሉናልና እነዚህ እኛ አበሾች ብሎ የሚመጻደቁት ሀበሻ ማለት ይህን ሁሉ እንደሚገነዘብ ማንነታችን ያን ያህል እንደሆነ ይናገሩ እና ፎቶግራፍ ሲያዩ ይሄ ኢትዮጵያ ይመስላል የሚሉትን ድንቁርና ትምክህት እብሪት በኋላም ያሉ። ከዚህ በኋላ የዚህ አስተዳደር ወሰኑ እንነጋገር። ይሄ አገሪቷን ለማስተዳደር የግድ መሸንሸን አለብሽ። አሁን ሰዎች እንደሚሉት ቢጨንቃችሁ የጠፋ ለመላ ብለው ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ሀክል ይሉናል። እና ግን በአምስት በአራት ብቻ አይደለም ምንከፍለው፣ አስፈላጊ ከሆነም በዘጠኝ እንደሆኑ ልንከፍለው እንችላለን። እና አቅጣጫውም ይጠፋብናል። ሰሜን ሰሜን፣ ምዕራብ ምናምን ልንል አንችልም። እና ያም የራሱ ችግር አለው። ግን እኛ ሀገር ያለው ችግር አንድ በአንድ በኩል በአንድ ስነት ስም የሚደፈጥጥ ችግር አለብን። አስተዳደራዊ ነበረብን
በሌላ በኩል ደግሞ በብሔረሰብ መብትስም እየተከፋፈልን እንድንባል ያደረገ ነገር አለ። ከዚህ መካከል ለምን ፕሮብሌሙን መፍቻ አጣን? መነጋገሪያ መሆን ያለባቸው መጠየቅ ያለባቸው ጥያቄዎች ናቸው። እና እነዚህ ምንድነው ችግራችን? ለብሔር ብሔረሰቦች መብት በራስ ንድል በራስ የመወሰን መብት የሰጠነው መፍትሄ ከንግግር በላይ መሆን የለበትም፣ ከጥናት በላይ መሆን የለበትም። ሐራጥቃ ታቀልሽ ሄሬቲክስ ማለት ነው። ይሄ በሃይማኖት ላይ የማይሆን ነገር ስትነገሪ እንደሱ መሆን የለበትም። ከንግግር በላይ የሆነ ነገር መሆን የለበትም። እና ውጉዝ መሆን ይሄ حرام ወይም ነውር እርም የሚባል ነገር መሆን የለበትም። እና በቃ እግዚአብሔር ስንት ነው እንደዚህ እንደሚባለው ከዛ በላይ ብትነገሪ ነውር እንደሆነ እሱን እናከብራለን። ይሄ ግን የኢትዮጵያ ክልሎች ፌደራል አባላት 9 ናቸው ለ18ስ ቢሆኑ የሚል ጥያቄ ቢኖር ህግ መንግስቱ አይከለክልም እኮ። ህግ መንግስቱ አሁን ያለው ህግ መንግስት የክልሎችን ቁጥር በየአራት አመቱ ቢገዛ በየአራት አመቱ ካርታዋን መቀየር ይችላል። አሁን ያለው ህግ መንግስት መሰረት በየሁለት አመቱ ግፋቢል በየሁለት አመቱ የክልሎችን ቁጥር በአንቀጽ 39 እና 47 መሰረት 80ም 10ም ሊያደርግ ይችላል። ለሀገር እኮ ዘላቂ መሆን አለበት። ምንድነው ያደረግነው? ራስን በራስ ለማስተዳደር ለብሔረሰቦች መረጋጋት በቋንቋ ለመማር ለመዳኘት ለየብቻ መሬት መለየት ቅድመ ሁኔታ ነው ወይ? የራስህን አጥርና ቅጥር ሰርተህ ከዚያ ወዲያ ያለው አትመጣም፣ ከዚያ ወዲያ ያለው እኛ፣ ከዚያ ወዲያ ያለው እናንተ የሚል ነገር እኮ ፈጥረናል። ይሄ የብቻ ንብረቱ አደረግነው። በዛ አጥር ውስጥ ብቻ ልማቱ እንዲታጠር አደረግነው። በዛ ውስጥ ሸነሸን ነው። እዛ ውስጥ ያለው ይሄንን ስናደርግ ከመገንጠል ጋር አብሮ ስለመጣ ድንገት መገንጠል ቢመጣ ብሎ ሂሳብ መተሳሰብ ተጀመረ። እሱም ባይገነጠል ሌላው ይገነጠልብኛል ብሎ ይዞብኝ እንዳይሄድ ብሎ ሂሳብ ማሰብ ጀመረ። ይሄ ብቻ አይደለም፣ እዛ ውስጥ ያሉ ሰዎችን በተለያዩ ምክንያቶች የመጡትን የኔ አይደለም ያንተ ናቸው ስለዚህ ምናምን ማለት ተጀመረ። እሱ ብቻ አይደለም፣ እዛ ውስጥ ያለው አስተዳደር በብሔር መደራጀትን ጠየቀ። ስለዚህ እዛ ውስጥ ያለው አስተዳደር የሚተዳደረው የዛ ብሔር አባላት በሆኑ ሰዎች መካከል ብቻ ሆነ። አሁን ትንሽ እንደዚህ አይነት ነገር ሲመጣ እዛ ውስጥ ደግሞ ትንሽ ተከማችተው የሚኖሩ ብሔር ብሔረሰቦች ካሉ ወይም ማህበረሰቦች ካሉ ይሄንን ጥያቄ እንዲያቀነቅኑ ጠየቃቸው። የኛ መሬት ለብቻችን የራሳችን የካርታ ድርሻችን የአገር ድርሻችን ይሰጠን፣ እኛም በብሔር ተደራጅተን ይሄንን እንግዛ። የገዛ ራሴ ብሔር ጂቢ ብላኝ ማለት መጣ። እንግዲህ አሁን ይሄንን እንደውም እስካሁን ዘግይቷል በጣም በዚህ ጉዳይ ላይ ቀደም እንዳልከው ማንሳት መወያየት ራሱ በጣም አስቸጋሪ ነው። ማንሳት ትነውር حرام حرصቃ ነገር ሆነ። እንደዛ ሆነ ግን እዚህ ድረስን 27 አመት እዚህ ድረስ ይዞን መጣ። አሁን ላሉትም ችግሮች ከዚህ ቀደምም ተዳፍኖ ለተቀመጡት ችግሮች ቀደም የድሬዳዋን አንስተሃል አብዱ ውሳኔ ሳያገኙ እንደዚሁ በንጥልጥል 27 አመት ሙሉ የቆዩ ጉዳዮችንም አንድ ላይ አያይዞ መፍታት ያስፈልጋል፣ በጣም መወያየት ያስፈልጋል። እንደውም እኔ ትክክለኛ ነገር ይመስለኛል በኮሚሽን ማቋቋም ይሁን በየቅድም እንዳልከው የከፍተኛ ትምህርት ተቋማት ውስጥ ሁሉ ወስደው እንደ ያገሬ ጉዳይ ይሄ ነው እንጂ በአንድ መርፌ ላይ ስንት መላእክት ይጨፍራሉ ጥያቄ አይደለም መፈላሰፍ ያለባቸው። ኢትዮጵያ ውስጥ ያለው የብሔር ብሔረሰብ መብት ያለ የሰጠነው መብት አንድ አንቺንም እግዚአብሔርንም እንዲያስተሰርይልን ደግሜ ማነሳው የብሔር ብሔረሰቦች መብት ይሄ ደግሞ ብሔር ብሔረሰቦች ምንለው ቃሉ ጠፍቶን ነው ወይም የብሔረሰቦች መብት መፈታት የለበትም የሚል የለም። የራስን እድል በራስ የመወሰን በራስ አስተዳደር ክልል ውስጥ ሆነ ምናምን ብቻ በአንድ አስተዳደር ክልል ውስጥ እንዴት ነው ይሄንን ብሔረ ብዙ ህብረ ብሔራዊ ግቢ ውስጥ እዛ ውስጥ ይሄንን መብት ልንፈቅዳ እንችልም? ደግሞ ራሱ ያከላለሉ በተከለለበት ጊዜ አብዶ የተመለከተው እንደሆነ አሁን ለምሳሌ ደቡብን بنመለከት በነጻ አውጪ ድርጅትነት ጉልህ ሚና የነበራቸው በሽግግሩ ወቅት አንድ ላይ ተሰባስበው የራሳቸውን
ሐሳብ ተግባራዊ በሚያደርጉበት ጊዜ አንዳንዶቹ ደግሞ ያን አይነት ጠንካራ የሆነ የፖለቲካ ፓርቲዎችም አልነበራቸው ድርጅትም አልነበራቸው ስለዚህ እዛ ጋር ከፈፈላችሁ ጉድለት እኮ አለ አሁን ያሉትን ችግሮች እናያቸው የኛ ያጠኑትንም ሰዎች ሆነ ሌሎችም ለይብቻቸው ይሄ ያጠናዋል ብሎ እኮ መተው የለባቸውም ሌሎችም ማጥናት አለባቸው ዩኒቨርሲቲዎች ይሄንን የናታሌኮይ ግዴታይ ያገሬ ግዳጅ ብሎ ማጥናት አለበት ናዝም ብሎ ይሄ ማት ገንዘብ ከውጪ ፈንድ ምናምን እየተገኘ የሚሉት ሰዎች በዚህ ላይ ማረጋልባቸው ቅድም እንዳልነው መሬት የብሔረሰባዊ ማንነት ገጽታ አካል ነው ወይ ራሱ ታዲያ አይደለም ለምን መሆን ይኖርበታል የምናቆር የመጋጨት የመፈናቀል መነሻ ምክንያቶች መጠየቅ አለብን ብሎ መነሳት ምንድነው የህገ መንግስታዊነቱ የክልሎቹን ወሰን የውስጣዊ አገር ድርሻ ማረጋገጫ አድርጎ የማየት ችግራችን ውዝግብና ግጭት ልዩነትና እናንተኛ ባድ ምናምን መባባልን አመጣብን አንዳንድ ጊዜ እኮ ይሄንን ፌስቡክ ነገር ታዩና እንግዲህ ፌስቡክ እኮ አንድ ውሸታም ሰው አይደለም መድረክ እኮ እና በጋጣሚ ሰዎች መልእክታቸውን በዱሮ ጊዜ ወረቀት በትነውም ይናገራሉ ወይ ሽንት ቤትም ላይ ይጽፋሉ ምን ላይ ያደርጋሉ እንደዛ መድረክ ነው እና እዚህ ፌስቡክ ውስጥ ላይ መድረክነት የምታዩ ነገር አንዳንድ ጊዜ የተተፋ ወረቀት ቢሆን የወረቀት ቢሆን ያ የተተፋው ወረቀቱን ሲያቃጥለውና የተቃጠለው ወረቀት ሀገር የሚያቃጥል ነበልባል ሆኖ ሲነድ ሲቃጥል ታያለሽ እነሱ ጎረቤት ምናምን መባባል እኮ ድረስ የተዘረከረኩ ሰዎች አሉ የቀበጡ ሰዎች አሉ ያንን ያህል የማገጡ ሰዎች አሉ እንዴት እንደዚህ ሆነ እና የኦሮሞ ምድር ማለት የኦሮሞ መሬት ማለት እኮ ከሆነ ጥሩ ኦሮሞ በዚህ እኮ ይሆናል ትግራይ ያንተ አይደለችም እኮ ማለት ጭምር ነው በዚህ አይነደድም የአማራ ምድር ማለት ኦኬ ሁሉ የኔ ነው ብሎ ሊኮራ ይችላል አማራ በዚህ መኩራት አለበት አማራስ ደግሞ ለብቻ የልድራች ሲል ኦሮሞ ያንተ አይደለም ማለትን አያናድደውም ኢትዮጵያ ናት አጠቃላይ ደግሞም እኮ ማዛ ይሄ አሁን እኔ እና አንቺ የራስሽን ልጆች ውሰጃቸው ያንቺን ቋንቋ ይዘው ስለመዝለቃቸው እርግጠኞች አይደለሽም ቻይንኛ ሊሆን ይችላል ምን ይሆን ስልጣኔ እየገዘገዘ የሚወስደውን ይሄ ልዩነት ነው እናጥብቅ ብለን ቻይናም እየጠረን አማርኛ ወይም ደግሞ አርጎብኛ ተናጋሪነትን ጠብቀን ካልኖርን ለዘላለም አንኖርም እንላለን ይሄ መፍትሄ ዓለም አቀፋዊው ይሄ ግሎባል ዓለም አድባራችን ውስጥ አንዳንድ ጊዜ ይገርማል ዛሬ በየቦታው አምባሳደር የሆኑ ሰዎቻችን ናቸው ትናንትና ከዚህ ጋምቤላ ለመሄድ ከዚህ ደምቢዶሎ ለመሄድ ይለፍ ፈቃድ ያስፈልጋዋል ያሉ እነዚህ ብለው ሲናገሩ የነበር እና ልማትን አእምሮን ሁሉ በዚህ ሸነሸን ነው አማራነት ብቻ ነው ወይ ማንነት ጎንደሬነት ጎጃሜነት ተብሎ ያንን አንድ ያስተዳደር ክልል ለምን አናደርገው ላስተዳደር ለርት ለመልካም ትድድር ለጥሩ ዲሞክራሲያዊ ምናምን የሚግባባ ከሆነ ወይም ደግሞ ብዙ ክልሎችን አሁን ክልል ያልናቸውን አንድ ላይ ለምን አናደርጋቸው እና ይሄ የህዝቦችን የልማት የመደጋገፍ የተቆርቋሪነት እይታና ስሜት በየክልሎች የከፋፈለብንን አእምሯችንንም ከዛ እንደዛው ያጠበበብንን ነገር ምንድነው ችግሩ ብሎ ምክር ቤት የተቋቋመው ይሄ ኮሚሽን የተቋቋመው መስመር ሊያበጅ አይደለም የተባበሩት መንግስታት የላከው ካርቶግራፊ ሆኖ ሊሰራ አይደለም ይሄንን ሊያሰምር አይደለም ምንድነው ህመማችን የተሰጠን መድኃኒት ያስከተለብን ነገር ምንድነው አሁንም እንደግመዋለን የብሔረሰቦች መብት መጠበቅ በቋንቋ መተዳደር በቋንቋ መዳኘት ምናምን ጥሩ ነው አነሰም በዛም ጥቂት ነገሮችን በዛ አድርገናል የራሱ የጎን ውጋት ያለው ቢሆን ከዛ በላይ ግን ህመም ያደረገው ይሄ ሁሉ የሚደረገው ምናምን በዛ ምክንያት ነው አሁን ደግሞ የዲሞክራሲ ሁኔታዎችን አመቻችተን ዲሞክራሲን ለማስፈንና መሰረት ለመጣል የሚያመቹ ገለልተኛ ተቋማትን እናደረጅ ይያልን ለዛ በመንጣጣርበት ጊዜያቸውን ያልጠበቁ የሚያካልቡ ጥያቄዎች ክልሉን ምን ልሁን በየዩኒቨርሲቲዎች በየምኖች
ደቡብ እኮ በጠቅላላ ተገንጥሎ አለቀ። በጥያቄ እየቀረበበት ነው። አዎ እንትንም ያደርግ ነገሮች ማምጣት አለ። አዎ ስለዚህ እንግዲህ ሁለት ነገሮች ናቸው። አንዱ የኮሚሽኑ መቋቋም አሁን ላለው ችግር እንደተባለው መፍትሄ ለማፈላለግ ጥናት ለማቅረብ 3 አመት እድሜ ያለው ነው። አስፈላጊም ከሆነ ሊራዘም ይችላል። እስከዛ ድረስ ደግሞ ሁለት አይነት አጣዳፊ ነገሮች አሉ። አንዱ ይሄ ከለ ያሸንፋል ከለ ያሸንፍም የሚለውን ነገር ተተን ለእንደዛ አይነት ምርጫ የምንዘጋጅበትን ዲሞክራሲያዊ ሁኔታዎችን የማስፈን፣ ሁለተኛ ደግሞ እንደዚህ በነባርም በምንም አሁንም በሚነሱ ጥያቄዎች ህገ መንግስቱን ማሻሻልና አከላለልን ማሻሻል የሚመለከቱ ነገሮችን ለኋላ አስቀምጠን ለኋላ ምናስቀምጥበት ገና ነው። ቆይ አሁን ገንዘብ የለኝም ልብስም ገዛለህ እንደሚባለው ሳይሆን ይሄንን መልስ ለመስጠት መጀመሪያ ለርስ በርስ የመነጋገርን ልማድ መተማመንን ዲሞክራሲን መነጋገር ላይ አለመቆጣትን አለማኮራረፍን እንማርና ከዛ በኋላ ይሄንን ለህዝብ ፍርድ ምናቀርብበት መድረክ እንፍጠርና ችግራችን ህመማችን ምንድነው የሚልን ጥሩ ሐኪም እናገኝና በዛ ሐኪም ላይ ደግሞ ጥሩ ነው ብለን ኢትዮጵያ ውስጥ ያለው ሐኪም ጥሩ አይደለም ደግሞ ሌላ ሐኪም እናጣራ እንበልና ይሄንን ካደረግን በኋላ እንደ ድሮው አሁንም እንደመጀመሪያው በህዝብ ላይ የተጫነ መፍታዬ መሆኑ ቀርቶ አሁንም ደግሞ አብላልተን እንነጋገርበትና እዛ እናደርገዋለን የሚል መፍትሄ ማምጣት ነው። ኦኬ ህገ መንግስታዊ ነው አይደለም የሚለው ጥያቄ ለምን ተነሳ የሚል ሰው የለም። ይህ ህገ መንግስታዊ አሰራር ይኖራል ከዚህ በፊትም ነበር። አሁን ብዙ ጊዜ ህገ መንግስቱ ይከበር ሲባል ሰው የሚመለሰው እስከዛሬ ተደረሰ ተከብሮ ያቀል የሚል ነው እና እስከዛሬ ካልተከበረ ዛሬ ይጣሳል እሱ አይደለም። አሁን ህገ መንግስቱ ይከበር ማለት ጥሩ ጥያቄ ነው። መንግስት አሰራርህን ይቃኝ ስርዓት አለው መባሉ ጥሩ ነው። ማአት ነገሮች ነበሩ ድሮም አሁንም ህገ መንግስታዊ ስርዓቱን ያልተከተለ ህግ ማውጣት እንዳይኖር መጠንቀቅ ጥሩ ነው። የህግ ማውጣት ስርዓታችን ራሱ ጣጣ የበዛበት የህግ ማውጣት ስርዓታችን ውስጥ የሚሳተፉ ተቋሞቻችን ከኮሚቴዎች ጀምሮ ከፍትህ ሚኒስቴር ጀምሮ ማለት አሁን ጠቅላይ አቃቤ ህግ የሆነው የእሱ አሰራር የግብር ይውጣ መሆኑ እውነት ነው። በዚህ መሰረት ህገ መንግስቱን የጠበቀ ህግ አወጣጥ ስርዓት ይኖር ብሎ መናገር ጥሩ ነው። ማት ነገር አለ እኮ አንቀጽ 34ን የመሰለ ይህ ህገ መንግስታዊ ነገር አለ እንዴ? ማለት አንቀጽ 34 ማለት ከዚህ በፊትም ተነጋግረንበታል የሚኒስትሮች ምክር ቤት ስልጣንና ተግባር ለመወሰን ለጠቅላይ ሚኒስትሩ ወይም ለሚኒስትሮች ምክር ቤት ተሰጠ ህግ የሚያወጣ ስልጣን ነው። በህገ መንግስቱ መሰረት እንደዛ ዝም ብለህ ጠፍጥፈህ ተቋሞቹን ስራ የሚል የለም። አሁን ይሄንን ኮሚሽን ያቋቋመው የሚገርም ሁኔታ በእንትንም ሊያቋቁመው ይችል ነበር እኮ በተለመደው አሰራር በሚኒስትሮች ምክር ቤት ደግሞ ለተወካዮች ምክር ቤት ነው የሰጠው። የሚኒስትሮች ምክር ቤት እኮ ማአት ያወጣቸው ህገ መንግስታዊ የሆነ ማአት ያመጣቸው ህገወጥ ይሆን ማን ተናገረ? ያን ጊዜ የወንጀል ህጉ ሁልጊዜ የምነግርሽ የወንጀል ህጉ 1966 ዓመተ ምህረት ላይ ታውጆ 1901 ዓመት በኋላ ይጸድቃል ተብሎ በመካከል መጋቢት ላይ ኮንትሮባንድ ተጭኖበት ያ ኮንትሮባንድ ደግሞ የፕሬስ ረቂቅ ህጉ ነው ተጭኖበት የመጣ ነው። የፍርድ ቤቶችን ውሳኔ የሻረ ከዚህ በፊት የነበሩትን የሻረ አዋጅ እኮ ተወካዮች ምክር ቤት አውጥቷል። እነዛ ነገሮች ሳያዩቸው በማለፋቸው ምክንያት ዛሬም ብድር ይመለሳል ምናምን ነገር አይደለም። እና ምን እንግዲህ ኢህአዴግ በሚመራው ምክር ቤት እንዲህ አለ ውይይት በሚነሳበት ጊዜ ጥሩ ነው። በጣም ጥያቄዎች መነሳታቸው ውይይት መካሄዱ ጥሩ ነው። ችግር የለውም። ግን ዛሬ ምን አዲስ ነገር መጣ ነው እንግዲህ አንዳንዴ ሌላው ጥያቄ። አሁን ዲሞክራሲ ተስፋፍቶ ምን ብሎ አይደለም ነገርኩሽ፣ አንካሳዎች ናቸው። አሁንም የዲሞክራሲ ችግሩ ያለው ይሄ ነው። ፖሊስን ጉዳይ ታየዋለሽ። በዚህ በክሱ አንድ ወር በላይ አሁንም ጊዜ ቀጠሮ ላይ ነው አይተሽዋል። አዎ። እና ይሄ የታለቀ አለ የሚያሰኝ ጥያቄ ጠቅላይ ሚኒስትር አብይ ላይ ያቀርቡበታል። መርምረን ነው የምናስረው፣ አስረን አንመረምርም ያለውን ጥያቄ ያስነሳበት አንካሳነታችን ነው፣ የተቋሞቻችን አንካሳነት ነው። ፍርድ ቤቶችም የለም ጊዜ ቀጠሮ የሚባል ነገር ይሄ ነው ምክንያቱ ብሎ እነ ብርቱካን እኮ የተፈተኑት ይህ አይነት ጊዜ ቀጠሮ ስልጣን የምሰጥህ
ይምርመራህን አጠናቀህ መጨረሻ ዝርዝር ሀምጣ እንጂ ነው አንተ ማህተም መቻ አይደለም ብለዋቸው ነው። ስለዚህ ፖሊሶች የፖሊስ አሰራር አሁንም እንደዛ አይነት ነው። እያጋለጠው ነው ለውጡን፣ እያሳጠው ነው ለውጡን። የፍርድ ቤቶቻችንን አሰራር እንደዛው ነው። የተለያዩ አሉ። አሁን ዛሬ ይህንን ጉዳይ ትልቅ ያደረገው ይህንን ጉዳይ ምን ያደረገው 33 ሰው ብዙ ሆኖ አይደለም፣ የቀሩት ሰዎች ይበልጣሉ። ይህንን ትልቅ ያደረገው በኢህአዴግ ውስጥ እስከ ዛሬ ድረስ ምናልባትም አንዳንድ ጊዜ ደፍረን በኢህአዴግ አይደለ ኢህአዴጎች እያልን መከፋፈል ምልክቱን እንል ነበር። ዛሬ ኦፊሽል ተወካዮች ምክር ቤት ውስጥ የታየ ተወካዮች ምክር ቤት ውስጥ ፎቶግራፍ የተነሳ ሰው ተወካዮች ምክር ቤት ውስጥ ፀሐይ የሞቀው የመለያየታቸውን ማለት መለያየታቸውን ብቻ ሳይሆን የአቅጣጫ ነዳፊነቱ ሚና ኢህአዴግ ውስጥ መገለባበጥ እንደደረሰበት ታያለሽ። የአቅጣጫ መሪነቱ ስትል አብዱ አፍላቂነቱ ምሪት ሰጪው የነበረው በሌላ መተካቱ እናያለን። አሁንም ቢሆን ኢህአዴግንም ውስጥ የምንለው አንደኛ እንደዚህ አይነት ልዩነታችሁ የፓርቲያችሁን ህልውና እንዳያናጋው። ለምን አሁን እንኳን በዚች አይነት ሁኔታ እየደረሰብን ያለውን እና ለችግሮቻችን ለዚህ ለቁስላችን መባባስ ምናምን የሚሆነውን ነገር ያል እንኳንስ ሌላ ጠላት ተጨምሮበት ነው የምልሽ። እና ይህንን ማበጣበጥ የሚፈልግ ይኖራል፣ ምን ይኖራል። እና ስለዚህ እዚህ ውስጥ ሆነው በዲሞክራሲያዊ መንገድ የሀሳብ ውድድርን የማስተናገድ ባህል የለንም፣ ልምምዱም የለንም። ይሄ የፖለቲካ ምህዳር ባልተፈጠረበት ሁኔታ ነው አሁንም ይህንን ለውጥ የምናካሄደው። እና እዚህ ውስጥ ሌላ ነገር ጨምራችሁበት አደጋ ያመጣል። እና በእናንተ ፓርቲ ላይ አደራ የምንለው የእናንተ ፓርቲ ዳፋ ለአገር ጦስ ስለሚሆን ነው። እና ደግሞ አብረን አጥፍተን እንጥፋ እንደማይባል እርግጠኛ ነኝ። እንደዛ መባል እንግዲህ ኪራይ ስለተሰጠው በተወሰነ ጊዜ ውስጥ አገሪቷን እንዲያስተዳድር ስለተሰጠው ኃላፊነት ማለት ነው እስከሚቀጥለው ምርጫ ድረስ ልክ ነው። አድማጮቻችን የዛሬውን በዚሁ እንደመድማለን። አብዱ እኔ አንተን አመሰግናለሁ፣ አድማጮቻችንንም በጋራ እናመሰግናለን። እኔም አመሰግናለሁ። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ። I'm not going to do it. I'm not going to do it.